ሰበር ዜና። የትግራይ ሰራዊት አይደፈርም የተባለው የጠላት ምሽግ ሰንጥቆ በመግባት ሸዋሮቢት ከተማን ሙሉ ለሙሉ ተቆጣጥሯል። እንደሚታወቀው የትግራይ ግስጋሴ ለመክታት በሸዋሮቢት ግንባር ከባድ የሆነ የመከላከል ስራ ሲሰራ እንደነበር ይታወቃል። የትግራይ ሰራዊትም ትላንት በወሰደው መብረቃዊ እርምጃ ከፊት ለፊት የተፋለመ የነበረው የአብይ ወታደርና የአማራ ኃይል ፍጹም ባልገመቱት ባልጠበቁት በቁረጣ ስልት በመግባት እዛ ምሽጉ የነበረው የአማራና የአብይ ሰራዊት አመድ ሆኗል። በድንገተኛ የማጥቃት ዘመቻውን እየተደናገጠ የጠላት ሰራዊት ከሞት የተረፉትን ወደ ተለያዩ ቦታ ተበታትነው ሸሽቷል። የሸዋሮቢት የቀበሌ አመራሮች አስቀድመው ከከተማ መውጣታቸውም ከዚህ በፊት መዘግባችን የሚታወስ ሲሆን ትላንት ማታ ከተደመሰሱት የአብይና የአማራ ወታደር በከተማዋ ተበታትነው እስከነ መሳሪያቸውም በመደበቅ የትግራይ ሰራዊት ሸዋሮቢት ሲገባ በደፈጣ ለማጥቃት አዲስ ተንኮል በአመራሮች ትእዛዝ የተሰጣቸው በተለይ የፋኖ አባላት ትላንት ማታ ተበታትነው በየሲቪል ቤቱ እየተደበቁ እንዳለ ለትግራይ ሰራዊት መረጃ የደረሰው ሲሆን የትግራይ ሰራዊት ጥበብ በተሞላው የጦርነት ስልቱን ተጠቅመው የተደበቁትን አንድ በአንድ እየለቀመ እንዲረግፉ ካደረገ በኋላም ልክ በኢትዮጵያ ሰዓት አቆጣጠር ከቀኑ 11 ሰዓት ላይ ሸዋሮቢት ከተማ ሙሉ ለሙሉ ተቆጣጥሯል። የትግራይ ሰራዊት በወሰደው ደምሳሽ እርምጃም በሺዎች የአብይና የአማራ ወታደር የተገደሉ ሲሆን እንዲሁም እጅግ ዘመናዊ የሆኑት ወታደር ተሽከርካሪዎችም ማርኳል የተባለው ምንጮች ከቦታው አሁን እንዳደረሱንም አሁን ላይ የሸዋሮቢት ስልክና ኔትወርክ እየሰራ ሲሆን፣ ሆኖም ግን አብይ የሽንፈት ተንኮሉ እንዳይታወቅበት ምናልባት ከተወሰኑ ሰዓታት በኋላ ሊቋረጥ እንደሚችል ምንጮቻችን ከሸዋሮቢት ከተማ የስልክ መልእክት ማስተላልፏል። ምንጮቻችን አክሎ ባስተላልፉት መልእክትም በውጭ ለምትኖሩ የሸዋሮቢት ተወላጆች ስልኩን ከመቋረጡ በፊት ቤተሰብ ጋር ደውላችሁ መጠየቅ ትችላላችሁም ብሏል። ለመላው የትግራይ ህዝብና የትግሉ ደጋፊዎችም እንኳን ደስ ያላችሁ ማለትም እንወዳለን ሲል የትግራይ ሰራዊት አስታውቋል።